ግባ ችግር የለም ቶሚ እኔ ትለምዳለህ ከኔ እኔ እንደዚህ ነው ቶሚ ያተርፋል አንተ ነው የቶሚ ስራ ከባድ እንዴ በፊት እየሄዱ ነው ኮቶሚ ና ችግር አለ አይዞ ይሄ አሁን እንደዚህ ሲሆን አሁን የተንቀሳቀሰ ነው ቶሚ ምን ሉን ነው የሚለው አቡ እንደዚህ ንግረጣው ነው የሚጨንቀው ቶሚ ከስራ ከባድ ነው አሁን ንግባ እሺ በዚህ በኩል እንደዚህ ሆነ ነው ምንገባው አዞቹ ምን ይሆኑ ነው አዞቹ ቦታ ይለቃሉ ስለማያውቁ ማለት ነው እኛ ለስራ ስለምንገባ ስለማያውቁ ቦታ ይለቃሉ መጀመሪያ እንዴ ስለዚህ እንደዚህ ገብተን ነው እንግዲህ ምንሰራው ለታ አይታል አለደም ነው እዴ እዴ ቶሚ ነው ቶሚ ቶሚ ጂ ቶሚ አይታል አዩ እህ ያው እንደዚህ ነው የሚያዘው አይታል አይደል አ ቀኖ ቀኔ ከሺ እንዴ ነው አማን ነው አለን አለን ቶማስ የሚባል ሰው ያቃሉ እዚ ቶማስ ያዘባታ አቆበኝ አው እሱ ነው ፈልገው ዛሬ እንግዲህ 40 ምንጭ ከተማ ተገኝቻለሁ ቀኖ ቀኔ የሚለው ፕሮግራም ላይ እንግዲህ ቶሚን ይዤ ለመቅረብ ፈልጌ ነው ለዛ እየሄድኩ ያለው ቶማስን ከርኩ በኋላ እንግዲህ ያገኘዋለሁ ቀኑ ምን ይመስላል ከአውሬ ጋር ስራ መስራት ምን ይመስላል የሚለውን አብሬ የማይ ነው የሚሆነው ስካውት ያስፈልጋል ለሜድ ዘን ስካውት ያስፈልጋል በቃ ስለዚህ ሶን ይዘን እንሄዳለን ማለት ነው በቃ እሺ እንወዶታለን ቤተሰቦች አሪፍ ቆይታ ይኖረናል ሰው ከሰው ጋር ስራ መስራት ከብዶት ሲጋጭ እና ያለን በሐሳብ ሳይግባባም ሌላ ነገር ሲፈጠር እና ያለን ሰው ግን ከአውሬ ጋር እንኳን ተላምዶ ስራ መስራት ይቻላል አይደለም ከሰው ጋር ለማንኛውም ሙሉን አብረን ምን ነው የሚሆነው ቶሚ ጋር ነው እንግዲህ ያለውን ስሜት ለማየት ቀኑን እንደ ቀን ያብሬ ለማሳለፍ ነው እየሄድኩ ያለሁት ግሪን ሪያ ነው ደስ ይላል በጣም ባዞ ከተበላም እንግዲህ ያው እርማቹን አውጡ እንኳን ደህና መጡ ወደ 40 ምንጭ አዞ የርሶ የሥራ ቦታ ይሄ ነው አዎ ይሄ ነው ምን ያህል ጊዜ ሰሩ እዚህ 1971 ጀምረ እዚህ ራንቹ ውስጥ ተቀጥረ እስከ ዛሬ ድረስ ያው ያገለከልኩ እየሰራሁ ነው ያለው ካዞ ጋር ሥራ መስራት ከባድ ነው ዝም ብለን ነው የምንገባው አዎ አዞቹ ኖርማል መንገድ ላይ ነው ያሉት ወይስ ቦታ አላቸው ቦታ አላቸው ራሳቸው የሆነ ቦታ አላቸው ወደ አዞ ውስጥ የሚገባበት ልብሶች አሉ ምን አዞች ውስጥ ነው የሚገቡት ውስጥ ገብተን ጋንዳስ ያጸደው እነሱ የሚመክበት እንደዛ አይነት ስራ ልብሶች አሉ ከዚህ ነው ሽቶ ስለዚህ አሁን እዚህ ውስጥ ከገባን ስለ አዞ ስለአዞ ታሪክ ምገልጹ አንድ ነገር አለ እዚህ ጋር እሱ ሳይሆን ከተታ ወደ አዞቹ ጋር ባለው ሁኔታ ቢሆን አዎ እዛ የሚሰሩት ስራ ነው የሚሻለው እሺ ቤተሰቦች ግን ከዚህ ፕሮግራም በኋላ በጣም ትልቅ መልእክት ማስተላለፍ ፈልጋለሁ ቤተሰቦች ከቶሚ በጣም የተደነቅኩባቸው ብዙ ታሪኮች አሉ ሰምቻለሁ ብዙ ነገር ስለ ቶሚ ወደ 33 አመት እዚሁ ካዞቹ ጋር አብሮ ስራ ሰርቷልና አዞቹ ጋርም ውስጥ እየገባ አካባቢ ምናምን ታብያለሁ እንግዲህ ቀኖ ቀኔ እንግዲህ የሰውን ቀን እንደ ቀን አርጎ መዋል ነውና የቶሚን ቀን እንደ ቀኔ ስለሞል እሱም ይሰራውን ስራ ሁሉ አብሬ ለመስራት ሞክራለሁ ዛሬ Let's go እዛ ውስጥን ገብተን እንሰራለን እዚህ ውስጥ ገብተን ውሃ ከተለቀቀ በኋላ እዚህ ውስጥ ገብቶ ጋንዳ ውሃ እየቀየረን ይሄ ውስጥ ሙሉ በሙሉ ያጠበን እንሰራለን ስለዚህ በዛ መሰረት አሁን ውጭት ያለው ታ ስለዚህ አሁን እዚህ የምታዩ ይሄ ዙሪያው ባጠቃላይ ያው በፊት እንደነበሩ ነው አዞቹ ግን ጋንዳ ያጸዳን ማን ነው እየታደሰ ስለሆነ አዞቹን ወደ ሌላ ቦታ ሽፍት አድርገናል ከዛ እንዴት ወደዚህ መጣች ያው ይወጣሉ ከጋንዳ ውስጥ ከዛ ወደዚህ ይወጣሉ አዎ ይወጣሉ ከዛ ወደዚህ ቆጣ ከዚህ ወደዚህ እንዴት ይወጣሉ አሁን ለምሳሌ ከደረቅ ቦታ አይዘልም ዋው ውስጥ ከዋው ውስጥ እንዴ ዋይንቶ ይወጣል እንገባለን ስንገባ አትፍራ እንደጋር ትገባለህ ና ቶሚ ወይ ና እርሶ ለስንት አመት ነው የሰሩት እዚህ እኔ 33 አመት ያህል አይዞት እኔ እመጣለሁ እርሶ ሂዱ ና ና ሂዱ እመጣለሁ ወደ አላቀራ እንዴ ና አው አው እኔ ስለመጣው እኮ ነው ዝክ ያለው ለምንድን ነው ይፈራታል እሱ መፍራት ሳይሆን አሁን አደጋ ለማድረስ ከፈለገ እንድዝክ ብሎ ዋው ውስጥ ዝክላል አሁን እያየ ነው ውስጥ ሆኖ ኃይል ያገኛል አሁን ለማድረስ ነው እኛ ላይ ፈልጓል አደጋ አ ና አይዞ አትፍራ አው ትግራል እንትን ላይ የሆነ ናሽናል ጂኦግራፊ ላይ እንደምንየው እንዲህ ተምዘግዝጎ እንደወጣ አይወጣም አይወጣም አይዞ ችግር የለም ና
ያተርፋል አንተ ነው የቶሚ ስራ ከባሩ እንዴ በፊት እየሄዱ ነው ኮቶሚ ይዘ ና ችግር አለ አይዞ ይሄ አሁን እንደዚህ ሲሆን አሁን ካናለ ማለት እንደዚህ አሁን ውጪ ጥላው ላይ ተኛቸው ሴቷ ናት ምን ለማድረግ ነው ምን እና ሴቷ አሁን አብዘኛ ፀሐይ ከመውቀች በኋላ ጥላ ስትፈልግ ወደ ጥላው ነው የምትገባው ኦኬ አሁን ወንዱ እንዳይወጣ የከለከለው ትንሽ ውሃ ቀነስ ብሏል የሱ ሰውነቱ ከባን ተለቀ ያለ ነው የተንከሳቀሰ ነው ቶም ቶሚ ምንድን ነው ይቅርብ ቶሚ እንደዚህ ያው ቶሚ ችግር አለ አይዞ ፕሊዝ አዞቹ ጋር ስንገባ ልብሶቻችን ቀይረን ቦቴ ጫማ ቱታ አድርገን ነው ምንገባው ስለዚህ በዛን ሰዓት መጥረጊያዎቹም በእጅ እንዛለን እሺ ከዛ በኋላ እነሱ ጋር ውስጥ ገብተን ነው ጋንዳ የሚከፈት ቦታ አለ ውስጥ እዚህ ውስጥ ገብተን ነው እንጠናቀቀው እዚህ ውስጥ ገብተን ነው የምንሰራው እነዚህ አይናከሱም አይጎሉ አይናከሱም ግን ሙሉ ምነት አይጣልም ሙሉ ምነት አይጣልም ያው ጥንቃቄ ራስ ቻልከውን ጥንቃቄ እያደረገን ነው ምንገባው እሺ እንሞክረው ስለዚህ ከቶሚ ጋር ማደፈሩ ነገር እንደፈረ ቶሚ እሺ የቶሚ ህይወት ለማየት በጣም ጓጉቼ ነው እሺ አሁን በዚህ ነው እንጠርገው አው በዚህ እንጠርጋለን ይሄ መጥረጊያ ነው ስንገባ ቅድሚያ የምንገባው ቦታ ለምሳሌ ጋንዳ ለማጽዳ ስንገባ እቃዎች አሉ ውሃው ዋናው ውሃ እስከምንነሳ ድረስ ዙሪያው ያለውን ለማጽዳት ስንፈልግ በእህን አይነት በልድ ነገር እንይዛለን ከዛ በኋላ ውሃ እየቀዳን እንደፋለን በመጥረጊያ እናሽዋለን አሁን ንግባ እሺ በዚህ በኩል እንደዚህ ሆነ ነው ምንገባው አዞቹ ምን ይሆኑ አዞቹ ቦታ ይለቃሉ ስለማያውቁ ማለት ነው እኛ ለስራ ስለምንገባ ስለማያውቁ ቦታ ይለቃሉ መጀመሪያ እንዴ ስለዚህ እንደዚህ ገብተን ነው እንግዲህ ምንሰራው አሁን አንተ ነው ያውቁሃል ያውቃለ አሁን ስራ ልብስ ቀይሬ ያለው በዚህ መስራት ነው እኛ እየገባን ምንሰራው ስለዚህ አንተ ያው ግባ ችግር አለ ቶሚ እኔ ትለምዳለህ ከኔ እኔ እንደዚህ ነው ቶሚ ይሁን እንደዛዩ እዚህ ጋር ነው ይሰራለው ነው ትገራለህ ና ግባ እኔ ጋር ና ና ና ትገራለህ እመጣለሁ ቶሚ አንተ ነህ እንዳይተናቆል አይዞ አይተናቆልም እንደዚህ ይሁን እንደዚህ ያረጋል ለምሳሌ ውሃ እንደዚህ እየቀዳን እንደዚህ እየደፋን አረ የቶሚ ህይወት እኮ ትልቅ አድቨንቸር አይሻው ትገራለህ አይዞ አው እንደዚህ ያረጋል እነኚህ ካካዎቹ እንደዚህ ያረጋል እንሰራለ አትፍራ አይዞ አልፈራም ቶሚ አንተም አትፍራ እኔ አልፈራም እዩ እሬቱ እንዴ ለምን ወደዚህ ነው ቶሚ ችግር አለም እንደዚህ ቦታ ለማስለቀቅ ስንፈልግ እንደዚህ ነው የምናረጋው እ ቦታ ለማስለቀቅ ነው እንደዚህ ቦታ ለማጽዳት ስንፈልግ እንደዚህ ያረጋን ነው የምንገባው አሁን አንተ ጋር ለማምጣት ነው ፈልገው ቶሚ እሷ አንተ ያለበት ጋር ና ችግር አለ እሺ ና ችግር አለ ና እኔጋ ከነጋር አብሬ ቤተሰዎች በጣም ከባዱ ነገር እየሞከረ ከፈራ ይመጣል አንተ ጋር አንተ ና አትና ና በጣም ፈተና የሚጠይቅ ነገር ነው ከዚህ ጋር ነው አብረን ይዳና ከነጋር እሺ ና ሂድ ና እንደዚህ ይሰራ ና ችግር አለ አይዞ ሂድ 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 ባለጌ በዚህ ወኩል ምንም የለም የለም ችግር አለ አይዞ አሁን ጋንዳ ለማጽዳት ስንፈልግ ምንድነው ይሄ ውሃ ለማስወገድ ስንፈልግ እቺ በራለች ውስጥ አዞ አለ ብለ እንዳትፈራሽ እሺ ከከፈት ከአዞ ሊወጣ ይችላል እሺ ስለዚህ እዛ ጋር ገብተን ጋንዳ ለመክፈት ውስጥ እንገባለን እዚህ ገብተን ነው ጋንዳ ምን ከፍተው ይሄ ውሃ የሚወርድበት እዛ ውስጥ አለ ስለዚህ ቅድሚያ ገብተ ይሄን ትከፍታለ ጋንዳው ከዛ በኋላ እንትን አርገን ነው አዞቹን እንደዚህ የመታን ናና የኔ አዞት እኔ በዚህ በኩል ያለውን እቆጣጣ አይዞ ኖርማል ቶሚ በጣም ከባድ ነው ስራ ግን አሁን እዚህ አይዞ ችግር አለ አይዞ አትፍራ ይሄው እንደዚህ ያረገ ወደ ቦታው ይሄዳል ባለጌ
አህ እታ እታ አለ ደምለው በጣም አሪፍ። ይሄኛው ግን አላማረኝም ቶሚ። አይዞ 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 ችግር የለም። እሺ እህ ምንድን ነው ያስፈራል አይደል? በጣም የሚያስፈራ ነው። አይዞ ችግር የለም። ሄድ ሄድ እዴ እዴ ቶሚ ኒው ቶሚ ቶሚ ጂ ቶሚ አይታ አዩ አዩ እንደዚህ ነው የሚያዘው። አህ አይታ አለ አይደል? አህ አሲያ ታገል ያዝ። ኦኬ አይዞ ያዙ ዛፉን ያዙ። አቡ እንደዚህ ንግረጣው ነው የሚጨንቀው ቶሚ። ከሰራ ከባር ነው። ኖርማል ነው። አዎ ኖርማል ችግር የለም ቶሚ። ይሄ እንደዚህ ካልተያዘ ይነክሳል። ቶሚ አንድ ጥያቄ መጠየቅ እንፈልገው ማለት ነው። አሁን ይሄ ስንት አመቱ ነው? ይሄ ወደ 6 አመት እድሜ ያለው ነው። 6 አመት እድሜ ነው? አዎ አዎ። የ6 አሁን ምንም ምንም ሊያደርግ አይችልም። ጥርሱ አይታ በስራ ግን ደስተኛ ነው ቶሚ? በጣም ደስተኛ የምር በእውነት። ቤተሰብ ታስተዳድራለህ? ቤተሰብ አስተዳድራለሁ በጣም በዚህ ስራ ብዙ ስራ ሰርቻለሁ፣ ብዙ እንትን ነኝ ያለው። ስለዚህ ያው ቀን ሙሉ እንዴት ተንከባከብኩ ነው ትሩ። እነዚህ ተንከባከበን ከነሱ ጋር ለነሱ የሚሆነው ነገር እያዘጋጀን ብዙ ጊዜ ያ ነው ስራ። አዎ ስራችን ነው። ቤተሰቦች እንግዲህ በጣም አንድ ነገር ልንገራችሁ፣ የሰው ልጅ ከሰው ጋር ተግባብቶ መስራት በከበደበት ሰዓት ላይ፣ የተለያዩ ግጭቶች በሚኖርበት ጊዜ ላይ ቶሚ ግን ከዚህ ከአስፈሪ እንስሳ ጋር ተላምዶ እንግዲህ ለ33 ዓመት ስራ እየሰራ ነው። እንግዲህ የቶሚን ቀን እያያችሁት ነው። በጣም አድቬንቸር ነው ነገሩ። በጣም አሪፍ መያዛችን አትል ቶሚ በጣም በጣም የሚጨንቅ ላይፍ ነው። እግዚአብሔር ሊነክስ አይችልም። አይነክስ አይነክስ ማለት አይኑ ምንድን ነው? አይኑ አይታል አይደል? ሁሉ ቦታ ነው የሚያየው አይናቸው። እስከ 360 ዲግሪ ዙሩም በዚህም በዚህም ሁሉ ቦታ የሚያመልጥ ነገር የለም። ለአዞች ጋዞች ማምለጥ አይቻልም። አሁን ከስንት ዓመት በኋላ ነው አደገኛ የሚሆን? ይሄ አሁን ከፍ እያለ ሲሄድ ያው እየጠነከረ ይሄዳል። በጣም እንትን እያለ ይሄዳል። ግን አሁን እኛ ጋር እዚህ ብዙ ጊዜ ስለቆየ በጣም እንትን ነው። እነዚህ ሁሉ ለምንድን ነው ጸጥ ያሉት? አውቆ ነው ጸጥ ያሉት። ይሄ ለምን ተያዘ? ይሄ ዘመዱን ለምን ያዘ የሚለው አሁን ተንኮል የሚያስብ ሊኖር ይችላል። ከዚህ ማለት አዎ ምን ለመብላት ምናምን ዘሎ ለመውጣት ከፍ ያሉ አሉ። ሁሉም ዝግጁ ናቸው ማለት ነው። አዎ አሁን አትሄጂም? አረ ቶሚ አረ ነይ ቶሚ አረ በጣም ከባድ ነው ስራው እውነት። ለ33 አመት ልጅ አስተዳደር ልጅ አሉት? ልጅ አለን። ስንት ልጅ አሉት? መስገን 6 ልጆች አሉ። ምን ይላሉ ግን ልጆቹ ወደ ስራ ሊሄድ ነው ሲሉ? ወደ ስራ ሊሄድ ነው ሲሉ እግዚአብሔር ካንተ ጋር ይሁን ነው ሁሉ ይሉት። ልጆቹም ይሉት ባለቤትም ምትለው እንደዚህ ነው። እኛ አሁን ለምሳሌ አዞ ካዞች ጋር አመት በዓልም ምንም በቃ ከነሱ አለየ። ምንድነው ምግብ አላቸው የምንመገቡበት የምንመገብበት ጊዜ አለ። በዛን ሰዓት ከነሱ ጋር ነው እኛ ቤት ከመዋል በአጠቃላይ ከዚህ ከነሱ ጋር መዋሉ ጊዜ ይበልጣል። በጣም ረጅም ጊዜ እዚህ ነው የምንሆነው። ስለዚህ ያ ጊዜ ምንድነው የሚሆነው? አሁን እንዳጋጣሚ ስራ ስንሰራ እንዳያችሁ ውስጥ ገብተን ነው የምንሰራው። በዛን ሰዓት እንግዲህ አንዳንድ ጊዜ አዞቹ እንግዲህ እንስሳ ስለሆኑ ባህሪያቸው አለ፣ የራሳቸው የሆነ ባህሪ አለ። በዛ ባህሪ ምክንያት ሊነክሱ ይችላሉ፣ ሊቆርጡም ይችላሉ። ግን ከዛ ሁሉ ያው ጥንቃቄ እያደረገን ስንገባ አንዳንድ ጊዜ ያው በማንኛውም ስራ ላይ የሚያጋጥመው አይነት አደጋ አለ። እንደዛ አይነት አሁን በኔ ላይ የደረሰ አደጋ አለ። እዚህ ጋር ለምሳሌ አዞቹን ለመስራት ሲገባ እንደዚህ ዞሮ ወይኔ። እዚህ ከነኚህ እድሜ ከፍ ያሉ አዞች አሉ። እነዚህ ለስራ እንደዚህ ሲገባ ተደብቆ ካለበት ወጥቶ እንደዚህ ይዞ ነው ወጭቅ አድርገው የለቀቀው። ስለዚህ እንደዛ አይነት አደጋዎች አሉ። ግን ይሄ ሁሉ ያው ችለን እየሰራ ነው ያለ ነው በጥሩ ሁኔታ። እንግዲህ እንደዛ ነክሷል እንደዛ አድርጓል ብለን እንትን የምንለበት ሁኔታ የለም።
ግን ያስፈራሉ። ቶሚዬ አቤት። በጣም የሚገርም ላይፍ ነው ያሳለፍ ነው ይመስል። አዎ ቀን ሙሉ እንዴ ነው የሚሰሩት? እንደዚህ ነው በአጠቃላይ እንደዚህ ነው የምንሰራው። ስራው ይሄ ነው በአጠቃላይ እንትኑም ስራ ያዙራንቹ ስራ ይሄ ነው። ተቃጭ ሚያስ ካለበት ዲዘን ከቦታ ወደ ቦታ ብራብራ ውስጥ እየጨመረን ከቦታ ወደ ቦታ እናሽጋግራለን። ደግሞ በእርድ ሰዓትም እንደዚሁ ያዘን የታገለን ያዘን በማጫቱ በመቁረጥ እንትን ያደርገው ይሰራ። ግን አንድ ነገር ያምናሉ። አሁን ለምሳሌ እሱ ከንሳ ጋር ተግባብተው አብሮ ረጅም ጊዜ አብሮ ስራ እየሰሩ ይገኛሉና ሰው ከሰው ጋር ግን በስራ ይጋጫል። ይሄን እንዴት ነው? ይሄ ከባድ ነው። አሁን እንግዲህ እኛ በነሱ ላይ በሚናየው መሰረት ከባድ ነገር ነው። ስለዚህ እንትን ሰው አሁን ከነሱ ፍቅር መማር አለበት። ፍቅር መማር አለበት። ሰው አሁን ከሰው ጋር ከነሱ ጋር ከሆነ ሰው እርስ በርስ ይጣላል፣ ይጣላል፣ ግጭቶች አሉ። ነገር ግን ያው ሰው አሁን እነሱ አሁን እርስ በርስ አሉ። ከነሱ መማር ያለብን ብዙ ነገሮች አሉ። ቢያንስ ከእንስሳ ጋር ይሄን ያላመት አብሮ ተላምዶ ባህሪን ችሎ እየሰሩ ይገኛሉ። አዎ ሰው ከሰው ጋር ግን መኖር ከከበደው እንግዲህ ሌላ ችግር ነው። እሱ ሌላ ችግር። ቤተሰቦች በጣም የሚገርም ጊዜ ነው አብረን ያሳለፍነው ከቶሚ ጋር። አርባ ምንጭ ስትመጡ እንግዲህ ቶሚን ሳታገኙ መሄድን እንዳታስቡ። የሚገርም ህይወቶችን አስተምሮኛል። ዛሬ ሙሉ ቀን ስራውን በትንሹም ቢሆን ለማየት ሞክሬያለሁ። ቀንህ በጣም አሪፍ ነበር። ቀንህን እንደ ቀኔ ነው ብዬ ለመዋል ሞክሬያለሁ። ባየሁት ነገር በጣም ተደስቻለሁ። ቶሚ በጣም ወዳለሁ። አመሰግናለሁ። ሪስፔክት። በጣም ቤተሰቦች እንግዲህ በቀጣይ ቪዲዮ እንገናኛለን። እስከዛው በያላችሁበት ሰላምና ጤና ከኖ ከኔ